ሰበር ዜና ህውሃት ከአሸባሪነት መዝገብ መፋቁ ከአ ኪሎ ተሰማ ህውሃት ከአሸባሪነት መዝገብ መፋቁ ሲሰማ ወዲያውኑ ከወደ መቀሌ አዲስ የክተት ጥሬ አውጇል ህውሃት ከወደ መቀሌ ሊያፈርሱኝን የሚል የክተት ጥሬ አድርጎ ነው ብቅ ያለው ይህ ሲሰማ የህውሃት መፋቅ ሲነገር ወዲያው የአብኑ ተወከ የምክር ቤት አባሎ አቶ ክርስቲያን ታደለም ልጅ በአባቱ ለመጨከን ተፈጥሮ አይፈቅድለትም ሲሉ እያበጠውን አፈንድተውት ብቅ ብለዋል አራት ኪሎ ላይ አደገኛ ትንቅንቅ መደረጉን የተሰማው የህወሃት ከሽብር መፋቃ ላይ አዲስ ነገር እንዳያስነሳ ተፈርቷል አቶ ክርስቲያን ታደለ ሁሉም የወቆ ሲሉ ባወጡት አደገኛ መረጃ ላይ ለአማራና ለአፋር መጥፊያ ቢሏ እየሳለ ያለው ህወሃትን በመስል ሌት ነው ከሽብር ሊፋቅ ይቻሉ ያሉበትን አደገኛ ነገር አውጥቷልኛም በመረጃን ቀልባችን ሸክፈነዋል ታዲያ ይህ ሲሰማ የኢትዮጵያ መንግስት መርጦ አልቃሾች ናችሁ ሲል ቁጣውን አሰምቶ ብቅ ብሏል የባይደን ቁልፍ ሰው ብሊንከን አራት ኪሎ ገባወጣ አካሉ በኋላ ነው ህወት ከአሸባሪነት ጥቁር መዝገብ መፋቆን በአቶ ታገሰ ጫፎ የሚመራው ምክር ቤት ሁሉም ይወቅልኝ ሲል ዛሬ እረፋዱ ላይ ይፋ ያደረገው ታዲያ በአራት ኪሎ ምክር ቤት ግን ይህንን ውሳኔ ለማሳለፍ አደገኛ ትንቅንቆች እንደነበሩ ሾልከው ወጥተዋል ህወትን ከአሸባሪነት መዝገብ ለመፋቅ የሚያስችል ምን የሰራው ነገር የለም ይለቁንም ታጣቂውን በገፍ እያሰለጠነ ነው አማራ አፋርና ኤርትራን ጠላቶች ናቸው እያለ ባለበት ሁኔታ ላይ ከሽብር መዝገብ መፋቅ የለበትም በሚል አራት ኪሎ ላይ እላስ ጨራሽና ዱላ ቀረሽ ትንቅንቅ እንደነበር ነው ሾልኩ ይወጣው በዚህ መሀል ነው ዋትም ድንገት ብቅ ብሎ ሊያፈርሱኝ ነው አደገኛ ሴራ ተሸርቦብኛል የሚል መግለጫውን ይዞ ከተፍ ያለው ህወሀት ሁለት ነገር ልንገራችሁ ሲል ለመላው የትግራይ ህዝብም ክተት ያለበትን ጥሪ ጨምሮ ነው አንገቱን ብቅ ያደረገው በሌላ ዜና 23 ህገወጥ ተሿሚዎች ለቅዱስ ሲኖዶስ የቅርታ ደብዳቤ እያስገቡ መሆናቸው ሲሰማ ሌላ የብዙዎች ልብ የሰበረ ከባድ ያዘን ዜና ከቅዱስ ሲኖዶስ ተሰምቷል ቅድስት ቤተ ምንገጠማት የሚለውን ጨምሮ የምክር ቤቱን ዱላ ቀረሽ ክርክርን በዝርዝር የምንነግራችሁ ይሆናል። አብራቹን ሁኖ መልካም ቆይታ የዛሬዋን ቀን አንዳንዶች የማትረሳ አደገኛ የታሪክ ስብራት ሲሉ እየገለጿት ነው ሌሎች ደግሞ አይደለም ኢትዮጵያን ወደፊት የሚገፋ ይሆናል በሚልም ሀሳቦችን እያነሱ ነው ለምን ሲባል ህውሀት ከአሸባሪነት መዝገብ መፋቁ ተሰምቶ ነው የፌሬዝ ቶኪዎች ምክር ቤት ዛሬ ረፋዱ ላይ ህወሀት ከሽብርተኛ ድርጅት እንዲሰረዝ ውሳኔ ማሳለፉን ያሳወቀው ምክር ቤቱ ዛሬ ባካሄደው ልዩ ስብሰባው ህውሀትን ከሽብርተኛ መዝገብ ለማንሳት በቀረበለት ውሳኔ ሐሳብ ላይ ከቶ ያየ በኋላ በአብላጫ ድምጽ ውሳኔውን አጽድቅ ያለው ብሏል ለሰሜኑ ጦርነት ሰላማዊ መፍትሄ ለመስጠት በአፍሪካ ህብረት አደራዳሪነት ጥቅም 24 ቀን 2015 ዓ ም በደቡብ አፍሪካ ፕሪቶሪያ በኢትዮጵያ መንግስትና ህወሀት መካከል የሰላም ስምምነት መፈረሙ ይታወሳል ታዲያ አሁን ትልቁ ጥያቄ ሆነው በመንግስት በኩል የፕሪቶሪያውን ስምምነት በተግባር መሬት ላይ ማውረድ ቢታየም በህወሀት በኩል ግን እነጌታቸው ረዳ ወደ አዲስ አበባ ገበ ወጣ ከማለታቸው ውጪ በስምምነቱ የተቀመጡ ቅድመ ሁኔታዎች እንዳልተሟሉ በማንሳትም በጭራሽ ከሽብርተኝነት ሊፋቅ አይገባም የሚሉ መከራከሪያዎች መነሳታቸው እየታየ ነው ለዚህም እንደማሳያ የሚነሳው አሁን ላይ ህዋ ታጣቂዎቹን በከፍተኛ ሁኔታ ያሰለጠነ ስለመሆኑ በልሳኖቹ በኩል አሁንም ቢሆን አፋርና በተለየ ሁኔታ ደግሞ አማራውን አውሪያስ መስሎ የመሳል አላማ ያላቸው ዘገባዎች ደጋግሞ መስራቱን እንደቀጠለ እና መቀሌ ላይ የፌዴራል የጸጥታ ኃይል ሙሉ በሙሉ ከተማዋን አለመቆጣጠሩ ብሎ ከኤርትራ ጋርም ያለው አቋም ለቀጥያ ዳሚ ጦርነት የሚጋብዝ ነው የሚለ ግምቶችና ስጋቶች እየተነሱ ነው ህወሀት ከሽብር መዝገብ መፋቁ ሲሰማታ ወዲያው ተቃውማቸውን ካሰሙት ውስጥ ደግሞ የአብኑ ተወካይ የምክር ቤት አባሉ አቶ ክርስቲያን ታደለ ግንባር ቀደም ሆነዋል ልጅ በአባቱ ለመጨከን ተፈጥሮ አይፈቅድለትም ሲሉ ተቃውማቸውን ያሰሙት የአብኑ ተወካይ የምክር ቤት አባሉ አቶ ክርስቲያን ታደለ የስቶኪዎች ምክር ቤት ዛሬ ባካሂደው አንደኛ ልዩ ስብሰባ ህወሃትን በ61 ተቆሞ በአምስት ድምጽ ተቃቀቦ በአብላጫ ድምጽ አሸባሪነት ስያሜ ተነስቶለታልን ያሉት እርሳቸው አራት መከራከሪያ ነጥቦችን አንስተዋል በዚህ መሰረት አንደኛው በመከላከያ ሰራዊት ላይ እጅግ ዘግናኝ ወንጀል የፈጸመና የሀገር ክደት ወንጀል የፈጸመ መሆኑን ያነሳሉ አቶ ክርስቲያን ታደለ ሁለተኛ ላይ ያስቀመጡት ነጥብ በአማራና አፋር ህዝብ ላይ የዘር ማጥፋት በሰብአይነት ላይ የተፈጸመ ወንጀል የጦር ወንጀል የፈጸመ መሆኑን ያነሳሉ ሶስተኛ ላይ አሁንም ስጋት ያለው ነገር ያስቀመጡትም አሁንም የጦርነት ነጋሪ እየጎሰመ ያለ እንደሆነ ነው አቶ ክርስቲያን ታደለ ያስቀመጡትም አራተኛ ላይ የተነሳው የኢትዮጵያ የኢትዮጵያ መብቶች ኮሚሽን ከተባበሩት መንግስታት የሰብአዊ መብቶች ኮሚሽን ጋር ሆኖ ባወጣቸው ሪፖርቶች መሰረት ይቅርታና ምህረት የማያሰጦ አለም አቀፍ ወንጀሎችን መፈጸሙ የተረጋገጠበት ድርጅት ሆኖ ሳለ ከጋራ የጦርና በሰብአዊነት ላይ የተፈጸሙ ወንጀሎች ተጠያቂነትን በጋራ ስምምነት እና ምልጥ በሚል የጋራ ስምምነት በሚመስል መልኮ የፕሪቶሪያው ስምምነት ቀርቦ ውይይት ሳይደረግና ስምምነቶቹ ስለመፈጸማቸው ማረጋገጫ ሳይገኝበት የተወሰነ ውሳኔ መሆኑን ታሪክ መዝግቦታል ብለዋል አቶ ክርስቲያን ታደለ ንደርሳቸው ገለጻ ከሆነ ህወሃትን ከሽብርተኝነት መዝገብ የተፋቀው አሜሪካን ጨምሮ አለም አቀፍ ፍርድ ቤቶችና የሰብአዊ መብት ድርጅቶች የኢትዮጵያ መንግስት ጨምሮ በአንድ ላይ በጦር ወንጀል እንዳይጠየቁ በሚል ነው ይህ ውሳኔ በጋራ የተላለፉ የሚል ሀሳብ አንስቶን የታዩትም አቶ ክርስቲያን ሲቀጥሉ ባነሱት ነጥብ ላይ ውሳኔውን ተከትሎ በድብብቆች ሲከወኑ የነበሩ ጉንጭ መሳሳ ሰላሞች ወደ አደባባይ መተቃቀፎች እንደሚያድጉ ይገመታል ብለዋል ልጅ በአባቱ እንደማይጨክን ተናግረን ነበር ሲሉ ነው አቶ ክርስቲያን ታደለ በውሳኔ ላይ ያላቸውን ቅሬታና የወደፊት ስጋታቸውን የሚያስቀመጡትም ታዲያ በዚህም የተነሳ በምክር ቤቱ ምከባድ ያሳም መፋለስ ተነስቶ መጨረሻ በአብላጫ ድምፅ ከሽብርተኝነት መፋቁ ነው ዛሬ በሰበር ዜና የመንግስትና የግል መገናኛ ብዙን ያስተጋቡትም በምክር ቤት ውስጥ የብልጽግና አባላት ህወሀት ንካ አሸባሪ ድህነት ለመሰረዝ ያለ መዝግ ስብሰባ ትላንት መጋቢት 12 ቀን 2015 ዓ ም የምክር ቤቱ አፈ ጉባኤን ጨምሮ የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ እንዲሁም የጠቅላይ ሚኒስትሩ የብሔራ ደህነት አማካሪ ከጌታቸው ረዳ ጋር በተደጋጋሚ ጊዜ ሲገናኙ የነበሩት አምባሳደር ሬድዋን ሁሴን በተገኙበት ሲካሄድ እንደዋል ና በውይይቱም በርካታ መግባባት ያላስቻሉ ጠንካራ ሀሳቦች ተሰንዝረው እንደነበር ደግሞ ሪፖርተር ጋዜጣ ከምንጮች የሰምቻለው ሲል አስቀድሞ ዘግቦት ነበር ይሁን እንጂ በፓርላማው የመንግስት ውጭ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የወላይታ ሶወዶ ዩኒቨርሲቲ 2014 ዓ.ም በጀት አመት የፋይናንስ ህጋዊነት ኦዲት ላይ ለመምከር ለመጋቢት 13 ቀን 2015 ዓ.ም ለጠዋት ተጠርቶ የነበረው ስብሰባ ወደ ከሰዓት በማጠፍ በዚሁ ቀን ጠዋት ላይ አስቸኳይ ስብሰባ አለ አባላቱ መላኩን ገልጾ ነበር እንደተባለውም ዛሬ አስቸኳይ ስብሰባው ተጠርቶ ህወሀት ከሽብር መዝገብ ተነስቷል የሚል ዜና ነው የተሰማው ዜና አሁን ላይ ባይሆን እያደር አደገኛ መዘዝ እንዳያመጠ የሚሉ አልጠፉም ምክንያቱም ህወሀትን ያመነ ጉሜ ዘገን የሚለው ደግሞ ብዙዎችን የሚያስማማ ሀሳብ ሆኗል ታዲያ ይህ ሰበር ዜና ሲሰማ ወዲያው በደቂቃዎች ልዩነት ውስጥ ደግሞ ህወሀት ከወደ መቀሌ አንድ መግለጫ ወጥቷል ህወሀት ሊከፋፍልኝ ነው ያለበትን መግለጫ ነው በትግረኛ አውጥቶ የታየው በመግለጫውም ህወሀት በዚህ ሳምንት እና በአመራራችን ላይ የተለያዩ የስማት የመጥፋት ወንጀሎች ተፈጽመዋልን ያለው የተወሰዱብኝ ሴራዎችም ሁለት ናቸው ያለው ህወሀት እንዳስቀመጠው ከሆነ አንደኛው ከፕሬዝደንት ምርጫ በኋላ ከዞን አመራሮች ጋር ለጊዜያዊ አስተዳደር ስብሰባ አለመደረጉ እየታወቀ የህወሀት ጽህፈት ቤት ከተወሰኑ የዞን አመራሮች ጋር ስብሰባ አድርጓል የሚለው ከፋፋይ አጀንዳ ሆን ተብሎ እየተሰራጨ ያለው ከእውነት የራቀ ነው ሲል ህወሀት አንድ ነጥብ አስታውቆ ነው ብቅ ያለው ሁለተኛ ላይ ያስቀመጠው ከትላንቱ የድጋፍ ሰልፍ ጋር ተያይዞ በህ ፈት ቤት ትእዛዝ አካል ጉዳተኛ ላይ አስለቃች ጭሰተኩስ የተባለው ከእውነት የራቀ ነው የሚለው ህወት መላይ ትግራይ ህዝብ እኔን እንዳልፈር ሲጠብቀኝ ያስባለ ክተቱን ሲያውጅ ደግሞ መላይ ትግራይ ህዝብና አባላት ፓርቲያችንን ለማፍረስ የተለያዩ ተልእኮዎችን በሚያራምዱ አካላት እንዳትታለሉና አጀንዳቸውን እንድታከሽፉና ትግላችሁ እንድትቀጥሉ ሲል ነው ህወት ትእዛዝ መሰል ማሳሰብ የሆነ ወጥቶ ብቅ ያለው ምንም እንኳን ዋት የተቃውመውን ሰልፍ የድጋፍ ሰልፍ ነው ብሎ እንዲቀለል አድርጎ በውስጡ የተነሳውን ከባድ ስን ጥቃት ለማድበስበስ ቢሞክርም የትላንቱ ከባድ ሰልፍ ግን ብዙ ነገሮችን አሳብቆበታል። የተለያዩ በደሎች ደርሶብናል ያሉበት ትግራይ የሚገኙ ጦር ጉዳተኞች ትላንት ማክሰኞ መጋቢት 12 ቀን በመቀሌ ሰላማዊ ሰልፍ ማካሄዳቸው ተሰምቷል ከመቀሌ ከተማ ወጣ ብሎ በሚገኘው መለስ ካምፓስ የጦር ጉዳተኞች ማዕከል ተሰብስቦ በመነሳት እስከ የትግራይ ክልል አስተዳደር ስራ ቤት የተለያዩ መፈክሮች እያሰሙ የተጓዞት እነዚህ የጦር ጉዳተኞች ደረሰብን ያሏቸውን የአስተዳደር ችግሮች ሲገልጹም ህዝብ ይስማለን ይወቅልን ማለታቸውን ዶቸ በለ ዘግቧል በተቆሞ ሰልፉ ከተነሱት ውስጥም በእኛ ስም ከህዝብ የሚሰበሰብ መዋጮ እኛ ጋር እየደረሰ አይደለም በተደጋጋሚ ጥያቄ ብናቀርብ ምላሽ አተናል ያሉት በአብዛኛው ወጣት የጦር ጉዳተኞች በቂ ምግብና ውሃ እንኳን አተን የከፈ ሁኔታ ላይ ነን ሲሉ መግለጻቸውን የተመላከተው ዎች ድምጽ ይሰማ ትኩረት ለጦር ጉዳተኞች ተከዳን የሚሉና ሌሎች ብልሹ አሰራር የሚያወግዙ መፈክሮችን የጦር ጉዳተኞች አሰምቷል ነያለ ጀርመን ድምጽ ዶቸበለ በሰራው ዘገባ ላይ ታዲያ የህወሀት ከሽብር መዝገብ ጋር ተያይዞ አንቶኒ ብሊንከን ስማቸው አብሮ መነሳቱ አልቀረም። ህወሀት ከሽብር መዝገብ መፋቁ ዛሬ ቢሰማም አንቶኒ ብሊንከን ልክ የዛሬ ሳምንት ነበር አዲስ አበባ ገብቶ ከጠቅላይ ሚኒስትር አብይ አህመድ ና ሰዎች እንዲሆም ከሌሎች ከፍተኛ አመራሮች ጋር ማውራታቸው የተገለጸው ታዲያይን ተከትሎም የኢትዮጵያ መንግስት መርጦ አልቃሽ ሲል የተቆጣበት ነገርን የተፈጠረው በኢትዮጵያና ና በአሜሪካ መንግስታት መካከል አሜሪካ በሰሜኑ የኢትዮጵያ ጦርነት የመንግስት ወታደሮች ና የዋጣቂዎችን ተጠያቂ የሚያደርግ መግለጫ ማውጣቱ ይታወቃል የሀገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት ያወጣው መግለጫ በህዳር ወር 2022 ከተደረሰው የሰላም ስምነት በኋላ ግጭቱ ቆሞ የሰብዊ መብት ሰቶች በከፍተኛ ደረጃ መቀነሳቸውን ያነሳል የኤርትራ ወታደሮች መውጣትና የኢትዮጵያ መንግስት የሽግግር ፍትህ ለማስፈን የጀመራቸው ተግባራት በበጎጎኑ ያነሳው መግለጫው ይሁን እንጂ በሰሜኑ ኢትዮጵያ በንጹ ላ ላይ የጦር ወንጀል ተፈጽሟል ሲል ነው አደገኛ ክስት ይዞ ለኢትዮጵያ መንግስት ብቅ ያለው በቅርቡ በኢትዮጵያ የፌ ጉብኝት ያደረጉት የአሜሪካ ውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንም የኢትዮጵያ መንግስት ወታደሮች የኤርትራ ወታደሮች የአማራ ኃይሎችና የህዋ አጣቂዎች ለተፈጸሙት ወንጀሎች ተጠያቂ ያደረጉበትን መረጃ ነው በትዊተር ገጻቸው ላይ አስፍረው የታዩትም ይህን ተከትሎም የኢፌር የውጭ ጉዳይ ሚኒስቴር ባወጣው መግለጫው የአሜሪካ መግለጫ አዲስነት የሌለውና ጊዜውን ያልጠበቀ መርጦ አልቃሽነት ነው በሚል ተቆሙታል ኢትዮጵያ የተሸፈነ ውግዘትን አትቀበልም ያለው መግለጫው የኢትዮጵያ ሰብዊ መብቶች ኮሚሽን ና የመንግስታቱ ድርጅት የሰብዊ መብቶች ኮሚሽን ሪፖርትን ተመርኩዞ የወጣው አዲስ መግለጫ ምንም አዲስ ነገር እንደሌለው ጠቁመዋል የአሜሪካ መግለጫ እያስቀመጠው ወቀሳ ሚዛኑን የሳተና የህዋት ኃይሎችን የወንጀል ጠያቂነት መርጦ ለመቀነስ ጥረት ያደረገ ስለመሆኑም ነው የውጭ ጉዳይ ሚኒስቴር መስሪያ ቤት በመግለጫው ላይ መርጦ አልቃሽነትን አልቀበልም ሲል ብቅ ያለ በት ነገር የታየው በዚህ ላይ ይህን ያክል ናችሁ ከቅዱስ ሲኖድስ የተሰማውን አስከትለን እንመልከት ወጥ ሹመት ላይ የተሳተፉት ቀሪ 2ሶስት ግለሰቦች የቅርታ ደብዳቤያቸውን ለብጹ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጻፊና የኒውዮርክና አካባቢው ሀገረ ስብከት ሊቀጳጳስና ለብጹ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባህር ዳር ሀገረ ስብከት ጳጳስ እያቀረቡ እንደሚገኙ ነው ቅዱስ ሲኖዶስ ሁሉም ይወቅልኛለው ታዲያ ይህ መልካም ዜና ሲሰማ በሌላ በኩል የቅዱስ ኦርቶዶክስ ቤተ ክርስቲያንን ያሳዘነ መርዶም እንደተሰማን የተገለጸው በብዙዎች ዘንድ ተወዳጅ የሆኑት ብፁዕ አቡነ ዶክተር አረጋዊ ከዚህ ዓለም ድካም ማረፋቸው ነው ትላንት አመሻሹ ላይ የተሰማው ሐምሌ 9 ቅም 29 ዓ ም በብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዛክሱሞ ጨጌ ዘመንበረ ተክለ ሃይማኖት አንብሮ 1 ሾሞት ጳጳሳት 14 ኤጲስቆጶሳት መካከል አንዱ የሆኑት በቀድሞ ስማቸው ማርያም መለሰ ዶክተር ጵጵስና ስማቸው ብፁዕ አቡነ አረጋዊ ዶክተር የብፁዕ ቅዱስ ፓትርያርክ ልዩ ጽህፈት ቤትና የውጭ ግንኙነት መምሪያ የበላይ ኃላፊ የድሬድዋና የጅቡቲ አህጉረ ስብከት ሊቀ ጳጳስ ከዚህ አለም ድካም አርፈዋል ሲል ነው ቅዱስ ሲኖዶስ ያሳወቀው ነፍስ ሄር እያለን የአሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ሥራ የሰውርልን በደናቆዩን ጤና ይስጥልኝ